ያንድን መኪና ፍጥነት መቆጣጠር የሚያስችሉ ሲስተሞች ወይም የተሽከርካሪ ፍጥነት አስተዳደር ስርዓቶች ከአውቶሞቢል ፈጠራ ጀምሮ የነበሩ ፈጠራዎች ናቸው ማለት ይቻላል። የመጀመሪያው በስፋት የታወቀው የተሽከርካሪ ፍጥነት አስተዳደር ስርዓት በፈረንጆቹ 1900 በዊልሰን ፒልቸር መኪና ላይ ጥቅም ላይ ውሎ ነበር። ከዛ በፊት ከ17ኛው ክፍለ ዘመን ጀምሮ የድሮ የስቲም ኢንጂኖች ለመቆጣጠር ሌሎች ተመሳሳይ ፈጠራዎች ለረጅም ጊዜ ጥቅም ላይ ይውሉ ነበር። ከዘመን ዘመን እየተሻሻሉ ስፒዶስታት፣ ተቾማቲክ አውቶፓይለት እና በየዘመኑ የተለያዩ መጠሪያ ስሞች ቢሰጣቸውም በአብዛኛው ጥቅማቸው ተመሳሳይ ነው። በአሁኑ ሰዓት በዋነኝነት ክሩዝ ኮንትሮል በመባል ይታወቃሉ። ታዲያ እነዚህ ፈጠራዎች በአሁኑ ሰዓት ምን ላይ ደርሰው ይሆን? በማንና እንዴትስ ሊፈጠሩ ቻሉ? በዛሬው ርዕሳችን ስለ ክሩዝ ኮንትሮል ምንነት እና አሰራር ከዛም አልፎ የክሩዝ ኮንትሮልን ስለፈጠረው ማየት የተሳነው ድንቅ ሰው እና በአሁኑ ሰዓት ክሩዝ ኮንትሮል ምን አይነት ደረጃ ላይ እንደደረሰ እናያለን። ተከታተሉ። ከዛ በፊት ለዚህ ቻናል አዲስ ሆናችሁና ስለ መኪና ለማወቅ ሰብስክራይብ ያድርጉ። ምንም የመኪና ቪዲዮ እንዳያመልጣችሁ ደግሞ የደውል ምልክቱን ተጫኑ። ዘመናዊ ክሩዝ ኮንትሮል አርገን የምንወስደው ሲስተም እንደ አውሮፓያን አቆጣጠር በ1940ዎቹ መገባደጃ ላይ ራልፍ ቴተር በተባለ ሰው የተፈጠረ ነው። ራልፍ ቴተር በህፃንነቱ 5 ዓመት እያለ ነበር በአደጋ ምክንያት የማየት ችሎታውን ያጣው። በዚህ ምክንያት በራሱ መኪና ማሽከርከር አይችልም ነበር። ታዲያ ክሩዝ ኮንትሮልን ለመፍጠር ያነሳሳው ሐሳብ የመጣለት ከጠበቃው ጋር አብሮ በመኪና በመሄድበት ሰዓት ነው። ራልፍ ቴተር ከጠበቃው ጋር እየተነጋገረ አብሮ በመኪና በመሄድበት ሰዓት ጠበቃው በሚናገርበት ጊዜ የመኪናው ፍጥነት የመቀነስና ጠበቃው በሚያዳምጥበት ጊዜ ደግሞ የመፍጠን አዝማሚያ እንዳለው አስተዋል። በዚህ ነገር የተሰላቸው ራልፍ ቴተር መኪናውን አውቶማቲካሊ ፍጥነቱን መቆጣጠር የሚያስችል መሳሪያ ሊሰራ ሐሳብ መጣለት። ከብዙ ማሻሻያ በኋላም በፈረንጆቹ በ1948 ዓ.ም ምረት ይህንን ችግር ሊፈታ የሚያስችለውን መሳሪያ በመስራት ፓተንቱን ሊያስመዘግብ ችሏል። ይህንንም ፈጠራ ይበልጥ በማሻሻል ከ10 ዓመታት በኋላ ለመጀመሪያ ጊዜ በክራይስለር ኢምፔሪያል መኪና ላይ ተገጥሞ ሽያጭ ላይ ቀርቧል። ራልፍ ቴተር በተለይ በሜካኒካል እና አውቶሞቲቭ ኢንዱስትሪ ውስጥ ያበረከታቸው ከዚህም ውጪ ሌሎች ፈጠራዎችና አስደናቂ የህይወት ታሪክ ያለው ቢሆንም በዛሬው ቪዲዮአችን ስለ ክሩዝ ኮንትሮል ብቻ ትኩረት ሰጥተን እናወራለን። ክሩዝ ኮንትሮል ፍጥነትን ለመቆጣጠር የሚጠቅም ፈጠራ ነው ብለን አውርተናል። ግን እንዴት ነው የሚሰራው? ክሩዝ ኮንትሮል ከዚህ በፊት በነበረን አጭር ቪዲዮ ላይ እንዳወራነው አንድን መኪና በመነዳበት ሰዓት መኪናውን በመንፈልገው ፍጥነት አውቶማቲካሊ ራሱን ያስተካከለ ማለትም የፍጥነት ወይም የነዳጅ ፔዳሉን በየጊዜው መርገጥ ሳይጠበቅብን መንዳት የሚያስችለን ፈጠራ ነው። ይህንን ማድረግ የተቻለው ክሩዝ ኮንትሮል ከመኪናው የትሮትል ቦዲ ጋር የተገናኘ ስለሆነ ነው። የስፒድ ሴንሰርን በመጠቀም ክሩዝ ኮንትሮል መኪናው ያለውን ፍጥነት እኛ ከመዘገብነው ፍጥነት ጋር ያነጻጸረ የትሮትል ቦዲውን በአክቹዌተሩ አማካኝነት ያንቀሳቀሰ በፈለግነው ፍጥነት እንዲሄድ ያደርጋል ማለት ነው። የምንነዳበት ፍጥነት በአማካይ 25 ማይል ፐር አወር ወይም ደግሞ 40 ኪሎ ሜትር በሰዓት በታች ሲሆን ክሩዝ ኮንትሮል መጠቀም አንችልም። ክሩዝ ኮንትሮል ለመጠቀም በመጀመሪያ መኪናችንን ወደ ምንፈልግበት የፍጥነት መጠን በራሳችን መንዳት እንጀምራለን። ከዛም ክሩዝ ኮንትሮሉን ኦን በማድረግ የተፈለገውን የፍጥነት መጠን ሴት አድርገን እንሄዳለን ማለት ነው። ስንፈልግ ደግሞ የክሩዝ ኮንትሮል መቆጣጠሪያውን በመጠቀም ልክ እንደ ሪሞት ድምጽ መቆጣጠሪያ ወደ ላይ ስናደርግ ፍጥነት እየጨመርን ወደ ታች ስናደርግ ደግሞ ፍጥነት ቀንሰን በምንፈልገው ፍጥነት ፔዳሉን ሳንጫን መጓዝ እንችላለን። መጠቀም ለማቆም ደግሞ የክሩዝ ኮንትሮል መቆጣጠሪያውን በመጠቀም አሊያም የፍሬን ፔዳሉን በመርገጥ ክሩዝ ኮንትሮል መጠቀም ማቆም ያስችለናል ማለት ነው። ክሩዝ ኮንትሮል በአሁኑ ሰዓት ከዚህ በላይ ተሻሽሎ መጥቷል። በአሁኑ ሰዓት የሚገኙ የክሩዝ ኮንትሮል ቴክኖሎጂዎችን በማነጻጸር 4 አይነት የክሩዝ ኮንትሮል ቴክኖሎጂዎች አሉ። እነሱም ኮንቬንሽናል ክሩዝ ኮንትሮል፣ ስፒድ ሊሚተር፣ አዳፕቲቭ ክሩዝ ኮንትሮል እና ሴሚ አውቶኖመስ ክሩዝ ኮንትሮል ናቸው። የመጀመሪያው ኮንቬንሽናል ክሩዝ ኮንትሮል ሲሆን የኮንቬንሽናል ክሩዝ ኮንትሮል አሁን ክሩዝ ኮንትሮል ብለን በአጠቃላይ ያወራ ነው አይነት የፍጥነት መቆጣጠሪያ ሲሆን በመጀመሪያ የመጣው የክሩዝ ኮንትሮል አይነት ነው። ስራውም መኪናው ሹፌሩን ሴት ያደረገውን ፍጥነት ጠብቆ እንዲጓዝ ማድረግ ነው። ሬጉላር ክሩዝ ኮንትሮል ብዙ ጥቅሞች አሉት፣ ግን በዋነኝነት የአሽከርካሪውን ድካም መቀነስ ነው ትልቁ ጥቅሙ። ሌላው ጥቅሙ ደግሞ ነዳጅ የተወሰነ ያህል መቆጠብና ከፍጥነት ገደብ በላይ እንዳንነዳ ማድረግ ነው። ከዚህም በተጨማሪ አሽከርካሪዎች አእምሯቸው ስለ ፍጥነት ከማሰብ እንዲያነሱና የበለጠ መሪ ላይ እንዲያተኩሩ፣ በዙሪያቸው ካለው ትራፊክ ጋር መስተጋብር እንዲፈጥሩ፣ እንዲሁም እግሮቻቸውን እንዲያንቀሳቅሱና የጡንቻ ህመም እንዲቀንስላቸው ያደርጋል። ከመጥፎ ጎኖቹ ደግሞ ትራፊክ ፍጥነት ሲቀንስ ወይም መንገድ ሲጨናነቅ ሹፌሩ በራሱ መቆጣጠር ስላለበት ነው። በዚህም ምክንያት ክፍት በሆኑ መንገዶች ላይ ብቻ ነው የሚያገለግለው። ሌላው ወደ ሞር አድቫንስድ ወደ ሆኑት ክሩዝ ኮንትሮል አይነቶች ከመግባታችን በፊት የምናገኘው ስፒድ
limiter ይሆናል። ስፒድ ሊሚተር ወይም ፍጥነት መገደቢያ በጣም መሰረታዊና በአንጻሩ ቀላል የሆነው የክሩዝ ኮንትሮል አይነት ነው። ከስሙ እንደምንረዳው ጥቅሙ የመኪናውን ፍጥነት ከሆነ ፍጥነት በላይ እንዳይሄድ መገደብ ነው። ለመኪናችን ከፍተኛ ፍጥነት ማስገባት እንችላለን። ነገር ግን የመኪናውን አክሰለሬሽን ፔዳል ሁልጊዜ መቆጣጠር አለብን። ወደ አስገባነው ከፍተኛ የፍጥነት መጠን ስንቀርብ መኪናውን መፍጠን ያቆማል። ይህ ብዙውን ጊዜ በቀስታ ይከሰታል። ከዚህም የተነሳ ብዙ አናስተውለውም። ከዚህ በተረፈ ከኮንቬንሽናል ክሩዝ ኮንትሮል አንጻር ብዙ ጥቅሞች የሉትም። ታዲያ ይህን ስንል ኮንቬንሽናል ክሩዝ ኮንትሮል የመጨረሻው ዘመናዊና አሪፍ ክሩዝ ኮንትሮል ነው ማለታችን ግን አይደለም። ምክንያቱም ከዚህ የተሻለ አዳፕቲቭ ክሩዝ ኮንትሮል እና ሴሚ አውቶኖመስ ክሩዝ ኮንትሮል ስለሚመጡ። ስለዚህ ሶስተኛው አዳፕቲቭ ክሩዝ ኮንትሮል ነው። አዳፕቲቭ ክሩዝ ኮንትሮል ወይም በአጭሩ ACC ሲባል ልክ እንደ ኮንቬንሽናል ክሩዝ ኮንትሮል የመኪናውን ፍጥነት ለመጠበቅ የሚሰራ ሲሆን ከሱ በተጨማሪ ከፊት ለፊት ባለው እና ከምነዳው መኪና መካከል ያለውን ክፍተት ጠብቆ እንዲንቀሳቀስ ይረዳል። ማለትም ከፊታችን ያለው መኪና ፍጥነት በሚቀንስበት ጊዜ የኛም መኪና ፍጥነት ይቀንሳል ማለት ነው። ይህንን ለማድረግ እንደ ሌዘር ራዳርና ሌሎች ሴንሰሮችን በመጠቀም ከፊት ለፊትና በዙሪያችን ያሉትን መኪኖችና ወጣ ያሉ ነገሮችን በማንበብ ይሰራል። አዳፕቲቭ ክሩዝ ኮንትሮል ልክ እንደ ዳይናሚክ ክሩዝ ኮንትሮል፣ ኢንተለጀንት ክሩዝ ኮንትሮል፣ አውቶኖመስ ክሩዝ ኮንትሮል እና አክቲቭ ክሩዝ ኮንትሮል ባሉስ ሌሎች ስሞችም ይጠራል። የአዳፕቲቭ ክሩዝ ኮንትሮል በSAE ወይም ደግሞ በሶሳይቲ ኦፍ አውቶሞቲቭ ኢንጂነርስ በሚወጣው የአውቶሜሽን ደረጃ የሌቭል 1 አውቶሜሽን ደረጃን ይይዛል። አዳፕቲቭ ክሩዝ ኮንትሮል አሽከርካሪዎች ላይ የሚፈጠረውን ጫና በተወሰነ መልኩ ያስወግዳል። ከዚያም በተረፈ የነዳጅ ፍጆታን ለመቀነስ ይረዳል። ነገር ግን በመጥፎ የአየር ሁኔታ ውስጥ በመነዳበት ጊዜ ሴንሰሮቹ ሊጭበረበሩ ይችላሉ። ይህም ስራውን በአግባቡ እንዳይሰራ ያደርገዋል ማለት ነው። ስለዚህ አደጋ ሊደርስ ይችላል። የመጨረሻውና አሁን አለማችን የደረሰችበት ቴክኖሎጂ የሴሚ አውቶኖመስ ወይም ከፊል ራስ ገዝ ክሩዝ ኮንትሮል ነው። በስተመጨረሻም የምናገኘው የክሩዝ ኮንትሮል አይነት ይህንን ሴሚ አውቶኖመስ ክሩዝ ኮንትሮል ነው። ሙሉ በሙሉ በራስ የሚነዳ መኪና ለመስራት እንደ አንድ ትልቅ እርምጃ ተደርጎ የሚወሰደው ሴሚ አውቶኖመስ ክሩዝ ኮንትሮል በደረጃ 2 አውቶሜሽን ሌቭል በSAE ስታንዳርድ ውስጥ ይመደባል። ይህ ማለት ሴሚ አውቶኖመስ ክሩዝ ኮንትሮል ትሮትል፣ ፍሬን እና መሪውን መቆጣጠር ሲችል፣ ነገር ግን ምናልባት ችግር ካጋጠመ አሽከርካሪው አሁንም ጣልቃ መግባት ይኖርበታል። ሴሚ አውቶኖመስ ክሩዝ ኮንትሮል እንደ አይነታቸው ቢለያዩም GPS ተጠቅሞ እንደመንዳትና የመንገድ ምልክቶችን በካሜራ እያዩ መኪናውን አስተካክሎ የመንዳትና ሌሎች ነገሮችን ማሳካት ሲችሉ አሁንም እየተሻሻሉ እየመጡ ይገኛሉ። ሴሚ አውቶኖመስ ክሩዝ ኮንትሮል ላይ እንደ Audi A3, A8, Q7, BMW 7 Series፣ የMercedes S Class፣ የVolvo XC90 እና ሌሎችም አዳዲስ መኪኖች ላይ ይገኛሉ። በአሁኑ ወቅት ሙሉ በሙሉ ራሳቸውን ችለው የሚንቀሳቀሱ ተሽከርካሪዎች በገበያ ላይ የሉም። ነገር ግን አንዳንድ አውቶሞቲቭ እና የቴክኖሎጂ ኩባንያዎች ሙሉ በሙሉ ራሳቸውን የቻሉ ተሽከርካሪዎች ለገበያ ይዘው ለመውጣት እየተቃረቡ መሆናቸውን ይገልጻሉ። አንዳንድ ካምፓኒዎች ራሳቸውን በራሳቸው የሚነዱ ተሽከርካሪዎችን ለትራንስፖርት አገልግሎት እንዲውሉ በማድረግ መኪኖች በማይበዙባቸው ቦታዎችና ምሽት የሰው እንቅስቃሴ በሚቀንስበት ሰዓት የሚሰሩ አሉ። ይህንን አሜሪካ ውስጥ በተለይ ሳን ፍራንሲስኮ ውስጥ ሲጠቀሙ አይቻለሁ። ነቢያት የሚባል አንድ ሀበሻ ዩቲዩበርም ሲሞክሩ አይቼ ነበር። አሁንም አንዳንድ ነገሮች ቢቀራቸውም ልክ እንደ መኪኖቹ አንዳንዴ መሃል መንገድ ላይ የመቆም ቀስ ብሎ የመሄድ እንደዚህ አይነት ነገሮችም ቢኖራቸውም እስካሁን ያለውን ነገር በማየት ግን ይህ ነገር እንደሚሳካ እያመንን ክሩዝ ኮንትሮል ላይ የነበረን ቪዲዮ ይህንን ይመስል ነበር። ማንኛውም ሀሳብ፣ አስተያየት፣ ጥያቄ ካላችሁ ኮሜንት ላይ አስቀምጡልን። በቀጣይ እስከምንገናኝ መልካም ጊዜ ተመኘ። ይመቻችሁ።